ቀርበናል። ከዜናዎቹ ጋር ኢየሩሳሌም ተክለጻድቅ ነኝ። በጎንደር ሽንፋና አካባቢው ዛሬ ከባድ የድሮን ጥቃት ተፈጽሟል። በዚህም በርካታ ንጹሐን ዜጎች ተገድለዋል፣ ንብረት ወድሟል፣ አደጋውም ከባድ ነው ሲል ነው በአካባቢው እየተንቀሳቀሰ መረጃዎችን እያሰባሰበ ያለው ፋኖ አርበኛ ጋዜጠኛ ቴድሮስ ለኢትዮ 360 ያደረሰው። ጋዜጠኛ ቴድሮስም አጠቃላይ ጉዳቱ ምን ይመስላል፣ በስንት ሰዓት ይህ ጥቃት ተፈጸመ የሚሉትን ነገሮች በሙሉ ሙሉ መረጃውን እንዲያደርሰን የስልክ መስመራችን ላይ ጋብዘነዋል። ቴድሮስ እንዴት አመሸ? እግዚአብሔር ይመስገን። እንደምን አመሻችሁ ኢየሩሳሌም። አካባቢው ነው ዛሬ ድሮን ጥቃት እንደተፈጸመ ከመግባታችን በፊት የነገርከን። እስቲ አጠቃላይ ሁኔታው ምን ይመስላል ቴድሮስ? ካንተ እንስማው። መልካም። ዛሬ ከጠዋቱ 3 ሰዓት መስከረም 23 ቀን የድሮን ጥቃት ከሽንፋ ምስራቃዊ አቅጣጫ ወደ ሼዲ መስመር ከሚወስደው ዘውዴ ባድማና ኩሊት ተብሎ በሚጠራው አካባቢ የድሮን ጥቃት ከጠዋቱ 3 ሰዓት ላይ ጠላት ወስዷለኝ። ዛሬ ሐሙስ ነው። የቱመት የምትባል ከሽንፋ ከተማ ምዕራብ አቅጣጫ ያለ የጌጋ ቀን ነው። ወደዛ ወደ ጌጋ የሚንቀሳቀሱ በአካባቢው ያሉ የዘውዴ ባድማና የኩሊት ነዋሪዎችም በዛ በአስፋልት በመንገዱ ላይ የተንቀሳቀሱ ነበረ እና እንቅስቃሴው በገቢያው እንቅስቃሴ ባለበት ሰዓት እንግዲህ የጠላት የድሮን ኃይሎች ከጠዋቱ 3 ሰዓት በመምጣት ድብደባ አድርገዋል። በዚህም 36 የሚሆኑ ንጹሐን ተጎድተዋል፣ 20 ቆስለዋል። እንግዲህ 16 የሚሆኑ ወገኖቻችን በሰብአዊ ነፍሳቸው ሊማር በህይወት አልፈዋል። እና የድሮን ድብደባው ዛሬ እጅግ የከፋ ነበር። በአካባቢውም እንግዲህ የአካባቢው ነዋሪዎች ለመጀመሪያ ጊዜ ያዩ ይመስላል በጣም የተደናገጡ አሉ። በአካባቢው ምንም አይነት የወገን ወይም የፋኖ እንቅስቃሴ አልነበረም። ጠላት ይህን እንግዲህ ለገቢያ የሚንቀሳቀስ ህዝብ ምናልባት ፋኖ ይሆናል ብሎ በውርድም ብስ መረጃ አልባ የሚወስደው ጭፍጨፋ ነው። ዛሬ አሳዛኝ ነገር ነው በሽንፋና አካባቢዋ የተፈጸመ በድሮን እንደው የሰው ህይወት መጥፋት ማለት እነዚህ ጉዳቶችን እየነገርከኝ ነው እና ከንብረት አኳያስ ያወደማቸው ንብረቶች የሉም? በአካባቢው እንግዲህ ከትርጊያው በዛ በበረሃው አካባቢ በአብዛኛቸው ቤቶች የሚሰሩ ከመኪና መንገድ ቀኝና ግራ አጠገብ ናቸው የሚሰሩ የተመቱ የተቃጠሉ ቤቶች እንዳሉ የቤት እንስሳት እንዳሉ ሻለቃ ወዳጅ የካራማራ ክፍለ ጦር አዛዥ ከጥቂት ደቂቃዎች በፊት ተደዋውለን ነግሮኛል። እና በንብረት ላይም ምን ያህል እንደደረሰ ያው ነገር መረጃውን አሰባት ጊዜ በደንብ ነግርሃለው። እኛም ትንሽ ከዛ ወጣ ብለን ስለነበርነ ወደ አካባቢ ሂደን ለማጣራት ተጨማሪ የድሮን ጥቃት እንዳይመጣና ሲቪል እንዳይጎዳ በማለት ራሳችን ከአካባቢው አግልለነዋል ብሎኛል። ነገ ተጣርቶ እንግዲህ የሚመጣውን መረጃ ማድረሳቸው ይሆናል። ቴድሮስ በጣም በጣም ከልብ ነው የምናመሰግነው። እንግዲህ ከአካባቢው በየጊዜው ያሉት መረጃዎች እያደረስከን ያለኸው፣ አሁንም እስቲ በሌሎች መረጃዎች እንገናኛለን። እንግዲህ የድል ዜናዎችም ጎን ለጎን ያው እንደቀጠሉ ነው። የዚህም የጭካኔ ተግባሩም እንደቀጠለ ነው። በሁሉም በኩል ያሉትን መረጃዎች እንጠብቃለን። ቴድሮስ እግዜር ይስጥልን። ጋዜጠኛ ቴድሮስ ስላደረስከን መረጃ ከልብ እናመሰግናለን። መልካም ምሽት ይሁንልህ። እግዚአብሔር ይስጥልን። አሚን አሚን። ወደ ሌሎች ዜናዎች እናልፋለን። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር የራስ መንገሻ ቴከም ክፍለ ጦር አረንዛው ዳሞትና ገረሙ ወንዳወክ ብርጌዶ ፋኖዎች የጅጋ ከተማን ሲቆጣጠሩ የፍኖተ ዳሞትና ፍኖተ ሰላም ሻለቃዎች በጋራ በመሆን ፍኖተ ሰላም ከተማ ላይ ያለውን የሰው በላ ቡድን እያረገፉት መሆኑን የፋኖ ኃይል አመራሮቹ ለኢትዮ 360 ገልጸዋል። በተመሳሳይ ማንኩሳ ከተማን የተቆጣጠረው የፋኖ ኃይል የቡሬ ዳሞት ብርጌድም አለፋና ቡሬ ላይ ያለውን ገዳይና ባንዳውን ቡድን እያረገፈው ሲሆን ቡሬ ዳሞት ብርጌድ በቡሬና ባለፋ ያየው የሰው በላ ቡድን እንደ ቅጠል እየረገፈ መሆኑን አስታውቋል። ቁጭ አለፋ፣ ቡሬ፣ ፍኖተ ሰላም፣ ማንኩሳ፣ ቆሽና ጅጋ ሙሉ በሙሉ በሚባል ደረጃ የፋኖ ኃይል ሲቆጣጠራቸው የሰው በላውና የባንዳው ቡድን ደግሞ እስካሁን ከምሽጉ ሳይወጣ በዛው ተደብቆ እንደሚገኝም ተናግረዋል። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር የራስ ቢትወደድ መንገሻ ቲከም ዛሬ በሚካሄደው ውጊያ ማለትም አረንዛው ዳሞትና ገረሙ ወንዳውክ ብርጌድ በመሆን በጋራ ጅጋ ከተማ ላይ ከባድ የሆነ ትግል እያደረጉ ስለሆነ በዚህም ጅጋ ከተማ ሙሉ በሙሉ ተቆጣጠሩ። ጅጋ ከተማ የሚገኘው በአንዳው የመከላከያና
አሁን በደረሰ መረጃ የአማራ ፋኖ በጎንደር ጣና ገላውዲዮስ ክፍለ ጦርና የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ በጋራ በመሆን በባህር ዳር ዙሪያ ያለውን የሰው በላ ቡድን እያረገፉት መሆኑን የፋኖ ኃይል አመራሮች ለኢትዮ ፍርጦ በማድረግ የባህር ዳር ከተማ ላይ የድል ዜናውን ለማሰማት ከዚሁ ገዳይ ቡድን ጋር ፊት ለፊት መግጠሙንም ገልጿል። በፋኖ ኢንጂነር ማንችሎት የሚመራው የባህር ዳር ብርጌድ ፋኖ የበላይ ዘለቀ ሻለቃም ይሄ ዜና እየተጠናቀረ ባለበት ሰዓትም በአንድ አቅጣጫ የሰው በላውን ቡድን እያራገፉ መሆኑንም ጨምረው ገልጸዋል። ይህ እንዲህ እንዳለ የአማራ ፋኖ ጎንደር እዝ አሁን ላይ ወደ 8 ወረዳዎች ነጻ በመውጣትና ህብረተሰቡ ራሱ እንዲያስተዳድር በማድረግ ብቻ ሳይሆን አሁን ባለው ሁኔታ ሙሉ ጎንደር ማስተዳደር የሚችልበት አቅምን መገንባት መቻሉን የእዙ ቃል አቀባይ ሻለቃ ያለው አዱኛ ለኢትዮ 360 ገልጿል። ነጻ በወጣቸው ወረዳዎች ህዝቡ ራሱ እንዲያስተዳድር እድሉን በመስጠት በሰው በላው ቡድን ይዘራ የነበረውን የሐሰት ፕሮፓጋንዳ ማፍረስ መቻሉንም ገልጿል። በተደጋጋሚ ድል በድል የሆነውና የሰው በላው ቡድን ሙትና ቁስለኛ በማድረግ ላይ ያለው የፋኖ ኃይል ዘመናዊ መሳሪያዎችን መታጠቅ ብቻ ሳይሆን ገዳይ ቡድን በአየር ላይ የሚጠቀመውን መሳሪያ መማረክም ለፋኖ ሩቅ አይሆንም ሲል ሻለቃ ፋኖ ያለው አዱኛ ለኢትዮ 360 ገልጿል። የአማራ ፋኖ ጎንደር ሳምንት በተለያዩ ቦታዎች ትልልቅ የሚባሉ አውደ ውጊያዎችን አድርጓል። ከዚህም ጋር ተያይዞ በደቡብ ጎንደር ግንባር በትናንትናው ዕለት ወደ ጋይንት አካባቢ እስከ ዲሽቃ እንዲሁም ብሬና ስናይፐሮችን አንጠባጥሞ የተማረከ ሰራዊት አለ። ጎንደር አካባቢ እየተንቀሳቀሰ ያለው የአማራ ፋኖ የጎንደር ጎንደርን ሙሉ በሙሉ ማስተዳደር በሚችልበት ወይም ደግሞ ሙሉ በሙሉ ተቆጣጥሮ መስተዳድሩን በሚያዋቅርበት ቁመና ላይ እንዳለ ነው ነገርሽ የምችለው። ይህንን ያየ ነው። በተለያዩ ነጻ በወጡ ወረዳዎች 4-5 ወረዳዎች ነጻ ወጥተዋል። ታች ቋራን ጨምሮ እስከ 7-8 ወረዳዎች ነጻ ወጥተው ፋኖ ነው ህዝባዊ መስተዳድሮችን እየገነባ እያስተዳደራቸው የሚገኙ። ይህንንም እኔ በአየሁት በ3 ወረዳዎች እጅግ በጣም ቆንጆ የሚባል የሲቪል መስተዳድር ወይም ደግሞ ህዝቡ ራሱን እያስተዳደር እድል ተሰጥቶት ራሱን እያስተዳደረ ያለበት ሁኔታ ነው ያለው። ከዚህም ጋር ተያይዞ የስርአቱ ሚሊሻ ተቆጣጥሯቸው ነበር አካባቢዎች ላይ ይመዛ የነበረው የሀሰት ትርክ ፋኖ አራጅ ነው፣ ፋኖ ሌባ ነው፣ 10 ፍሬ ናቸው፣ ትንሽ እኮ ናቸው፣ ሌቦች ናቸው፣ ሽፍቶች ናቸው ሲባል የነበረውን የፋኖ ኃይላችን ከተማ ላይ ገብቶ የተዋቀረ ድርጅታዊ መዋቅር ያለው ወታደራዊ አደረጃጀቱ ያማረ መሆኑን ሲያሳይ ከህዝቡም ከነበረበት ድርጅት አወጥቶ ህዝባዊ ቅቡልነቱ ፋኖ ያረጋገጠበትን ሁኔታ አይቻለሁ። ኢየሩሳሌም በአጭሩ ድል በድል ነው። እኛ ገና አንድ ምዕራፍ እየተንቀሳቀስን ነው እንላለን። ስርዓቱ ግን የመጨረሻ ጉልበቱን ጨርሶ የመጨረሻ ያለችውን ጉልበት አየር ኃይሉን ብቻ የተጠቀመ ነው። ምክንያቱም እግረኛውን ተጠቅሟል፣ ዶጋመድ ነዋል፣ ሁሉ ጊዜም እንደምንለው እንደ ጎመን ተቀምጥፎ ቀርቷል። ኮማንዶውን ልዩ ዘመቻ የሚለውን ይልኳል። በየቦታው አመድ ሆኖ ለፋኖችን ዘመናዊ መሳሪያ እያስታጠቀ ተመልሷል። ሪፐብሊካን ጋርድ ይልኳል። እግዚአብሔር ይስጠው ሹተሩን ሁሉም አስረክቡን ተመልሷል። መካኒዝዱ ይልኳል። በየቀኑ ዙውንም 107ንም ሌላም ጠንቡላ እንዲሁም ሌሎች ከባድ መሳሪያዎች ወይም መካኒዝድ መሳሪያዎችን እያስረከበ ተመልሷል።
አሁንም አትማረከው ወይም ደግሞ አትማረክም ብሎ ያመንባት ተባር ጠለል በሌታ ስብላ የምትበረውን አየር ኃይል እየተጠቀመ ነው። እሷንም በእርግጠኝነት በቅርቡ ወይ መማረክ ወይ ማጣጠል ነው። እንግዲህ መማረክ የሚቻልበት መንገድ ደግሞ ለፋንዶ ያን ያህል ሩቅ አይሆንም። ይህ በእንዲህ እንዳለ የአማራ ፋኖ ወሎ እዝ መብረቅ ክፍለ ጦር ፋኖ ገነቴ ላይ ዋጋውን ያገኘው የሰው በላው ቡድን ፈርጥጦ ወደ ወግዲ እንዲገባ ማድረጉን ጋዜጠኛ ተመስገን ለኢትዮ 360 ገልጿል። በደፈጣ ውጊያ የሚታወቀውና በሳጅን አደም የሚመራው የገነቴው ፋኖ በተለያየ ሰዓት የደፈጣ ውጊያ በማድረግ የሰው በላውን ቡድን ቅስመ መስመር ላይ ይገኛል ሲልም ገልጿል። ለግሸን ደርቤ ደብረ ከርቤ ማርያም አመታዊ የንግስ በዓል የመጣው ምእመን መንገድ በመዘጋቱ ምክንያት መንገድ ላይ እንዲቆሙ ቢገደዱም የፋኖ ኃይል ግን በየአካባቢ ህብረተሰቡን እያሰቃየ ያለውን የሰው በላ ቡድን ሙትኛ ቁስለኛ ማድረጉን ቀጥሎበታል ሲል ጋዜጠኛ ተመስገን ለኢትዮ 360 ገልጿል። ጋዜጠኛ ተመስገን ከወሎ መብረቅ ክፍለ ጦር አካባቢ ነው በወቅቱ አሁን ያለው። በዚህ ክፍለ ጦር እንግዲህ አሳመነው ጽጌ ብርጌድ ወግዲ አካባቢ ዛሬ አውደ ውጊያዎች ነበሩ። እንዲሁም የእነሴ አካባቢ በተመሳሳይ አውደ ውጊያዎች ነበሩ። ያው እንግዲህ ከግሸን አመታዊ ንግስ ተመልሰው ወደ የመጡበት አካባቢ ተመልሰው የሚሄዱ ምዕመናን ዛሬ ያው መንገድ ያዘግ መሆኑ ይታወሳል። ያው እንግዲህ ሆጢ አካባቢ ላይ እነዚህ ከግሸን መልሰው የሚመጡ የክርስትና እምነት ተከታዮች ያው መንገድ ዝግ መሆኑ እዛ አካባቢ እንደ ጊዜ ቁመዋል። እንዲሁም ከገኔት አካባቢ ወደኋላ እግራንቱ ብሎ ጥላት ሸሽቶ ወደ ግቢ ተገልሶ ገብቷል። ጥላት እንግዲህ ያው በተለያዩ ወቅቶችን በተለያዩ ጊዜያችን መጠነ ሰፊ ጥቃት ደረሰበት ባለመቻሉ ወደ መጣበት ወደ ከወግቢ ሄደ ወደ ግቢ ከተማ ተመልሶ ገብቷል። በዛም ዙሪያ ያለው እንዲህ አስጨራሽ አውደ ውጊያ ነበር ማለት በሚቻል ደረጃ ነው አውደ ውጊያ የተደረገው። በዛ አካባቢ እንግዲህ ያው ገሚት አካባቢ ያለው ፋኖ ሳጅን አደን በሚባል የፋኖ መሪው የሚመራው በተለያየ ሰዓት የደፈጣ ውጊያ በማድረግ በዚህ በቀጠናው ቀርቶ በክልሉ ማንም የሚወዳደረው ሰው የለም። በተለያየ ቦታ የደፈጣ ጥቃቶችን እያደረገ የጥራት እንቅስን ከሚሰብሩት ሰዎች ግንባር ቀደም ነው ገሩ ቁጥር ደረጃ እስካሁን ባለን ዳታ ማወቅ አልቻልንም፣ ግን ሁለት ሶስት ምሽጎችን ሰብሮ ፋኖ ወጥቷል። ያው አሁን ባለው ሁኔታ ምን ያክል የሰው ኃይል ከሷል፣ ምን ያክል ተተኳሽ፣ ምን ያክል የነፍስ ወከፍ መሳሪያ ፋኖ ይዟል የሚለውን ደግሞ በቀጣይ የዛና የዜና ወጃችን የምናደርስ ይሆናል። ግን ባለው ሁኔታውን ይሄን ያለን መረጃ ይህ በእንዲህ እንዳለ የአማራ ፋኖ ጎንደር ዝጋፋት ክፍለ ጦር ከገብርዬ ብርጌድ ጋር በሰራው ጀብድ ያለቀውን የሰው በላው ቡድን አስክሬን ህብረተሰቡን በማሰባሰብ ዛሬ ሲቀብር መዋሉን ፋኖ ነብሮ ለኢትዮ 360 ገልጿል። እስካሁን ከታዩት ግንባሮች ሁሉ ሰሞኑ የተሰሩ ጀብዶች ይለያሉ የሚለው ፋኖ ነብሮ እያንዳንዱ ፋኖ ሁለት መሳሪያ በነፍስ ወከፍ ይዞ ከመጣው ሌላ በገፍ የቡድንና ሌሎች መሳሪያዎች ሁሉ በፋኖ ቁጥጥር ስር መግባታቸውን ገልጿል። ሬሳቸውን ጅብ እንዳይበላው ሲያደርግ የዋለው የፋኖ ኃይል በዚህ መልኩ ሰብአዊነቱን ሲያሳይ የሰው በላው ቡድን ደግሞ አንድ የካህን ሚስትን ከልጇ እጅ ነጥቆ እጅና እግሯን በመቁረጥ የጭካኔውን ልክ አሳይቷል ሲልም ገልጿል። ነብሮ ትርክ ማፍሬ እባላለሁ። አንበሳው ጋይን በጎንደር እዝ ነው። የበይሰሞኑ ስራ አስደናቂ እስካሁን ድረስ ግንባር አይተናል። እንደ በይሰሞኑ ታሪክ የለም። ለአጋጣሚ መረጃው እንኳን ተላልፏል። ከገብርዬ ብርጌድ ጋር ነው፣ በጥምር ጦር ነው ስራ የተሰራ። አሁን አስራ አንድ ምርኮኛ በየሻለቀው 30ም የደረሳለ 40ም የደረሳለ ወደ 12ም ዝቅተኛ 7 ዝቅተኛ በእያንዳንዱ ሻለቃ ያለ ምርኮኛ የአካባቢውን ሰው በመያዝ መኳቢያ ግድም ፈረስ ለፈረስ የሚባል ቦታ
አዋ ድረስ እስከ መቋል ያስከግድ ታሪያም በመያዝ የን ያራቱን ቀበሎች ማህበረሰቡ ነው ተናንት በጥሩምባ ቀስቀሰነ ይከበረው ዓለሙ ከብር ዝም ብሎ ጂው ቀበለው የተረፈው ከሆናቸውና ምን እናርጋቸው ማለት የሰው ልጅ ያልዴ ለጂም እንሰጣለን በማለት ያካይው ሰው በመጥራት ቀበሩ ነው ያው ወስለኛ ደግሞ ወደ ሰባት ወስለኛ ላክነ ወደ ሆስፒታል ቀበሏቸው ብለን ላክንላቸው አሬ ነው ማለት አይቻልም ምንም ቁጥር የለውም ለጋታይ ትራንክም ከመጥንጋም ትባል ወታ ማለት 18 ፖሊስ ፖሊስ ብቻ ማለት ነው የመከራከያ አይታዩ ነው ጭቃ ነው ዲሽካ ሳይቀር ማለት ነው ዲሽካ ብሬን ስናይፈር የመሳሪያ ነው ትሽክ ነው ያለ እያንዳንዱ ፋኖ ድርብ መሳሪያ ነው ተሸክሞ ይመጣ ለምሳሌ ናደው ሻረቃም ትባላለች ከጋፋን ዳብል መሳሪያ ነው ተሸክሞ ይገባ እና በጣም አስደናቂ ነው ደሞ የሚገርም ነገር አስተያየት ስራ እንዴ ሆኖ ሲደበደቡ አንድ ግለሰብ ቤት ገብተው የ14 አመት ህፃን ልጅ እናቷን ቀምተው እናቷን ደሞ እጅጉራን በመቁረጥ እናቱ ልጅ እያለች ነው እጅጉራን ተቆርጣለች ያው እስካሁን ድረስ በህይወት አለች ይሄን ከሰማ በኋላ ገበሬው በጥሩምባ ወጣ ንጹሃን የቄስ ምስናት በማለት ማለት ነው ለማንኛውም ለማራዝም ማስተላለፈው በሃይማኖት ነው በቃ የሃይማኖት ጉዳይ ነው በቃ ከሀገር ይበል የሃይማኖት ጉዳይ ነው የቄስ ልጅ ነው የቄስ ምስናት በማለት ማለት ነው እና በጣም አስጠያቂ ስራ ነው ይሰራ በአንድ ቀን ደስ ብሎ እንደነበረ ምንም ማታቅ እናትም እጅና እግሯን ቆርጦ በመጣት ማህበረሰቡ ወጥቶ ታሪክ ነው የሰራ ማህበረሰቡ ይበንዲ እንዳለ ያማራ ፋኖ ሹዋ እዝ ከሰም ክፍለ ጦር ነበልባል ብርጌድ በመንጃር ሸንኮራ ወረዳ ሁለት ክፍለ ጦር ጥምር ኃይል በሚል ያስገባው ይሄ የገዳይ ቡድን ሙትና ቁስለኛ ከመሆን አልዳነም ሲል የብርጌዱ ህዝብ ግንኙነት መምህር ፋኖ አጥናፉ ለኢትዮ 360 ገልጿል። የፋኖ ኃይልም መድፈር ያልቻለ የሰው በላ ቡድን ከባድ መሳሪያዎችን በማስወንጨፍ ንጹሃንን በመግደል ላይ መሆኑንም አስታውቋል። ነገር ግን ትላንትም ወደ ሸንኮራ ቦካን ከፍተኛ ቁጥር ያለውን ኃይሉን ቢያስገባም ሊሳካለት አልቻለም። ነገር ግን አሁንም ንጹሃንን መግደል እና ንብረትን ማውደም ግን የሱ ስራ ሆኖ ቀጥሏል ሲልም ይናገራል። ከሷ ከዛም ክፍለ ጦር ነበልባል ብርጌድ ኮሙኒኬሽን ኃላፊ ነኝ ፋኖ ወምራት ነው ባላለሁ። እንግዲህ አበቃለት ያብይ ስርዓት ግባተ መሬቱን እያስፈጸመ በሚገኝበት በዚህ ሰዓት በመንጃር ሸንኮራ ወረዳ የመጨረሻ ሽንፈቱን እያሳየ ይገኛል። ህግና ልጓም የሌለው ወንበር አስጠባቂው ኃይል በዚህ ሳምንት ሁለት ክፍለ ጦር ልብልብ ኮማንዶና እግረኛ ወይም ጥምር የሚለውን ኃይል ወደ ቀጠናችን አስገብቷል። እኛ ነበልባል ብርጌዶች ምንም የሚገዳደረን ምድራዊ ኃይል የለም። እንኳን ሁለት ክፍለ ጦር ልብልብ የታፈሰ ኃይል ከዚህ ቀደም አራት ክፍለ ጦር አስገብቶ አንድም ሳይዝ በደፈጣ በግንባር ውጊያና በማስከዳት አፈራርሰነዋል። ይህ ሽንፈት አልበቃ ያለው ወንበር ጠባቂው ሰራዊት በዚህ ሰዓት ያስገባቸው አረመኔዎች እና የመንግስትና የአንድ ብሔር ተወካዮች በትናንትናው ዕለት ወደ ሸንኮራ ቀጠና ቦካን ተብሎ በሚጠራው አካባቢ በርካታ ኃይሉን በማንቀሳቀስ በዚህ አካባቢ ያሉ ፋኖችን ለመክበብ ከባድ መሳሪያዎችን ጭምር ይዞ በመግባት ከላይ ከጨፌ ኦሮሚያ ጭምር የኦሮሚያ ልዩ ኃይልንና ሚኒሻ በማሰማራት ከበባ ቢያደርግም ከበባ ያልተሳካለት ደንገጡ የአብይ ሰራዊት በሚሊዮን የሚቆጠር ገንዘብ የወጣበትን ከባድ መሳሪያ ሲተኩስ ውሏል። የፋኖች ምሽግን መድፈር ተስኖታል። ወንበዴው የአብይ ሰራዊትም በተኮሰው ከባድ መሳሪያ ሁለት ንጹሀን መጥቷል። ወልደ ጊዮርጊስ ተብሎ በሚጠራው ቀበሌ ውሪ የሚባል አካባቢ ላይ አንድ ንጹሀን ወጣት ክላሽ ተኩሶ ገሏል። የገበሬዎችን ቤት ለመስበር ቴሌቪዥንና ፍራሽ አቃጥሏል። በአረርቲና በባልጭ ከተማ በርካታ ባለሀብቶችን የመንግስት ሰራተኞችንና የራሱን የብልጽግና ቅጥረኞች ሳይቀር በማሰር ላይ ይገኛል። በመጨረሻም በአዲስ አበባ ከተማ የተጀመረው አይን ያወጣ ፈና አሁንም ተጠናክሮ መቀጠሉን የኢትዮ 360 ምንጮች ገለጹ። የኢየሱስ ክርስቶስ የመስቀልና የኢሬቻ በዓል እስኪያልፍ ድረስ ወጣቱ መታፈን አለበት በሚል በወረዳው መመሪያ መሰረት ወጣቱ በገፍ መታፈን መጀመሩን ኢትዮ 360 በመረጃው በተደጋጋሚ ማንሳቱን ያስታውሳሉ። ይህ አፈና ትእዛዝ የወረዳው ቤተ መንግስቱን ከተቆጣጠረው ግለሰብ መሆኑና በዋናነት የምታስፈጽመው ደግሞ አዳነች አቤቤ መሆኗንም ኢትዮ 360 በመረጃው ይፋ ማድረጉን ያስታውሳሉ። ይህንን ተከትሎም የተጀመረው አፈና አሁንም ተጠናክሮ መቀጠሉን ገልጸዋል። አብዛኛው ከአዲስ አበባ የሚታፈነው ወጣት ወጥተው ወደ ወታደራዊ ማሰልጠኛ ጣቢያዎች እየተጋዘ መሆኑን በተደጋጋሚ የገለጹት የኢትዮ 360 ምንጮች በየፖሊስ ጣቢያው የሚታጎረውም ወጣት ቢሆን
ሁከትና ብጥብጥም ለመፍጠር ከጸረ ሰላም ኃይሎች ጋር ግንኙነት አለ በሚል ስቃዩን አብዝተውበታል ይላሉ። ከዚህ ቡድን ተልእኮ ተቀብላችኋል፣ ፋኖን ትደግፋላችሁ፣ የፋኖን መምጣት ትጠባበቃላችሁ በሚል የሚደረደሩት ምክንያቶች ሁሉ ለሚታፈነው ወጣት ማሰቃያ ሆነው ተቀምጠዋል ብሏል። ወደ ወታደራዊ ማሰልጠኛ በገፍ የተወሰዱት በአብዛኛው መታወቂያቸው እየታየ ታሰሩ የአማራ ተወላጅ የሆኑ ወጣቶች መሆናቸውን ጠቁመዋል። አሁንም ወጣቱን ለጦርነት የማገድ ያለው የሰው በላ ቡድን እነዚህንም በግፍ የሚያፈናቸውን ወጣቶች በቀጣይ ወደዚሁ ጦርነት ለመማገድ መዘጋጀቱንም ምንጮቹ ገልጸዋል። የአዲስ አበባንና የአማራ ተወላጅ የሆኑ ወጣቶችን በገፍ እያፈነ ያለው ቡድን የኢሬቻ በዓልን አከብራለሁ በሚል ሰበብ በህቡዕ የተደራጀ ከፍተኛ ቁጥር ያለው ወንጀለኛ ቡድንን በከተማዋ ማሰማራቱንም ጠቁመዋል። በህቡዕ ስለተደራጀውና ንጹሐንን እያፈነ ስለሚገለው ህገወጥ ቡድን የሰው በላው መሪ በተደጋጋሚ በተለያዩ መድረኮች ላይ ሲያነሳ መቆየቱን የሚያስታውሱት ምንጮቹ ይሄ ገዳይ ቡድን ደግሞ በዋናነት የሚመራው በዚሁ ግለሰብ መሆኑንም ኢትዮ 360 በተደጋጋሚ በመረጃው ማውጣቱን የሚፋ አድርገዋል። ለዕለቱ ያዝናቸው ዜናዎቻችን እስካሁኖቹ ነበሩ። ጤና ይስጥልን።